ሰላም ሰላም እንዴት ናችሁ ውድ የዩቲዩብ ቻናል ተከታታዮች ያው ዛሬ ማሳያችሁ ባለማችን ላይ በስልክ ደረጃ አሉ ከሚባሉ ቪዲዮ ማቀናበሪያ አፕሊኬሽኖች ውስጥ አንዱና ዋነኛው kinemaster ነው ያን kinemaster ያው አብዛኛው ጊዜ ስንጠቀመው ትልልቅ ፊቸሮችን ለመጠቀም በጣም አሪፍ አሪፍ የሚባሉ ነገሮችን ለመጠቀም ስንጠይቅ ልክ እንደዚህ ፕሪሚየሙን ይጠይቀናል ከፕሌይ ስቶር ላይ ያወረድ ነው kinemaster ማለት ነው kinemaster ፕሪሚየም ደግሞ በገንዘብ ነው የምናገኘው ስለዚህ ዛሬ ምንድነው የምናደርገው ያለ ገንዘብ ይሄ ፕሪሚየሙ ሙሉ ፊቸሩ ይሄን እዚህ ጋር መታየት አሁን ይሄ ላተስት የተባለው ከፕሌይ ስቶር ላይ ያወረድ የሆነው ማሳያችሁ ሙሉ በሙሉ ይሄንን ራሱ እንትን ያለ ኢፌክቶቹን ግሊቾቹን ሁሉንም ያሟላ kinemaster ነው ማሳያችሁ ያው ቪዲዮ ከተመቻችሁ ላይክ ማድረግ አትርሱ ሰብስክራይብ ያላደረጋችሁ ደግሞ ቤተሰብ ያልሆናችሁ ብዙ ጠቃሚ ነገሮች ታገኛላችሁ ስለ ዩቲዩብ ሞኔታይዜሽን ስለ ቪዲዮ ኤዲቲንግ ስለ ተለያዩ ስለ ክሪፕቶ ካረንሲ ብዙ ብዙ ነገሮች ታገኛላችሁ ስለዚህ ሰብስክራይብ እንድታደርጉና የቤል አይኮኗን ክሊክ እንድታደርጉ ተጠቁማችኋለሁ አሁን እዚህ ጋር ይሄ ከፕሌይ ስቶር ወረደው ነው ማሳያችሁ ለከ እዚህ ጋር እንደምታዩት ላይ ኮርነሯ ላይ እንዴ ኮርነሯ ላይ የkinemaster watermark ወይም ሎጎ ታያለች እሷን አሁን ኤዲት ስናደርግ ያው አብዛኛው ጊዜ እንትን አይደለም ብዙም ምቾት አይሰጥም ስለዚህ ይሄ ብቻ ሳይሆን የተለያዩ ፊቸሮችን ለመጠቀም ስናስብ እነዛን ነገሮች ፕሪሚየም ካልሆነ እነዛን ፊቸሮች መጠቀም አንችልም ለምሳሌ እነዚህ ለመጠቀም ይጠይቀናል ተጠቅመን ራሱ ሴቭ ለማድረግ ስንል ፕሪሚየም ካልሆነ አይቻልም ይለናል ይሄንን እነዚህን ተጠቅመን ቢያሳልፈንም ሴቭ ልናደርግ ስንል ፕሪሚየም ካልሆነ አይቻልም እነዚያውን በጣም አሪፍ አሪፍ የሚባሉ ኢፌክቶች በጣም ጠቃሚ የሆኑ ፊቸሮች ናቸው እነዚህን ለነጠቀም ስንል ያው ፕሪሚየም መሆን ይገባል ይለናል ስለዚህ ምንድነው መፍትሄው ሚለውን አብረና ያለን እንወጣና ጎግል ክሮም ላይ ይሄንን መጀመሪያ አንኢንስታል እናድርጓለን አንኢንስታል ምናደርገው ያው ከፕሌይ ስቶር የወረደው ነው ከዛ ጎግል ክሮም ላይ እንገባና kinemaster dgtb.com ብለን ሰርች እናደርጋለን ሌሎች አሉ ግን ይሄኛው በጣም የተሻለው ዌብሳይት ወይም ደግሞ ይሄኛው የተሻለው ነው kinemaster mod dgtb.com ብለን ሰርች እናደርጋለን ያው እዚህ ጋር አንጥቶልናል በመጀመሪያ የምናገኘውን ላይ ጋር የምናገኘውን የመጀመሪያውን ሊንክ እሱን እንጫናለን እሱን ተጭነን ወደ ዌብሳይቱ እንገባለን ዌብሳይቱ ውስጥ ስለዚህ ነው ፊቸር ስለዚህ አሁን ነሱ ስለለቀቁት kinemaster ፊቸር በቃ ይናገራሉ ሙሉ ገለጻ አላቸው ዌብሳይቱ በጣም አንብቡት እናንተ ጊዜ ካላችሁ አንብቡት በጣም አሪፍ ነገር ይገልጽላችኋል ያው እንዴት እንት እንደምትሉ ምናምን ግን እኛውን go to download page መጥተል የሆነች እንገባለን ከዛ እዚህ ጋር ምን እንደምናየው ብዙ አማራጮች ያመጣልናል ፕሮሞደሮች ናቸው ሁሉም ያው ላተስት የሆነው ነው እኛ የምንፈልገው ላተስቱን ማውረድ ስለምንፈልግ ላተስቱን እንነካዋለን ሌሎች ግን አሉ ፕሮሞድ 4.14.2 ቨርዥኖች እናውን አሉ ያው ዳውንሎድ ስንለው harmful ነው ምናምን ይለናል ክሮም ላይ ስለሆነ ነው ፕሌይ ስቶር ላይ ቀጥታ እንድናወርድ ስለሚፈልግ ነው ከዛ ዳውንሎዱን አስጀምረናል እንግዲህ አሁን ለኔ ጨርሶልኛል ኢንስታል አድርጓለሁ open one
ውስጥ